بعقلن بالزبن بيتحللنا مسرحين. سلام كبراتنا كبران يا كندل تيوب تكاتشاتشن اندمن ادراتشو اندمن والاتشو اندمن وشاتشو زاري انجدي اتربى لساعات باسابي لك كفلاتشو متشالوين بطام كاساكنينا بطام كقربين عندو يا ايتوبيا منغست بافريكا عندنا درجت يا مارنيا قوانقوا يا مقوابي قوانقوا اندي هون تيا كربوال ايتوبيا واس يا مارنيا قوانقوا يا مقوابي قوانقوا رلم سو يا فربت ميربت اندي هون يا درجة منغست عدي سابالا يا مارنيا بمناغ بمانشالة بزمن ኦሮሚያ ክልል ላይ አማርኛ መናገር በማይቻለበት ዘመን የአፍሪካ አንድነት በአፍሪካነት ድርጅት አማርኛ የመግባቢያ ቋንቋ እንዲሆን ወይ ደግሞ የሥራ ቋንቋ ነዚህ የመንግስት በጣም ፈኒ መንግስት ነው እስኪ ይሄንን ስማውና ወደ አዛባችን እናካፍላለን ማለት ነው ላሴ ሰሞኑን እየተካሄደም ባለው የአፍሪካ ህብረት የመሪዎች ጉባኤ በውጭ ጉዳይ ሚኒስቴር ደረጃ በተካሄደው ስብሰባ ላይ የኢትዮጵያው የአማርኛ ቋንቋ የአፍሪካ ህብረት የስራ ቋንቋ እንዲሆን መጠየቃቸው ተሰምቷል። ይህ ጉዳይ ሌሎች ብዙ ነገሮችን እንዲነሳ አድርጓል። በተለይም የኢትዮጵያ ስርዓተ ትምህርት ውስጥ የአማርኛ ቋንቋ እየተገፋ የመውጣቱ ጉዳይ ብዙ የቋንቋ ቤተሰቦች ኢትዮጵያውያንንም እያሳሰበ ይገኛል። ኢትዮጵያውያን ብሔራዊ ቋንቋ እንዳይኖራቸው የሚግባቡበት ማለት ነው እንዲያደርግ ተብሎ የተቀረጸው አዲሱ የትምህርት ፖሊሲ እንደዚሁ በስራ ላይ ውሏል። መልካም እንግዲህ እንደሰማችሁት ብዙ የኢትዮጵያ ትልልቅ ሚዲያዎችም እየተናገሩበት ያለ ነው ማሳፋሪ ነገር ስለሆነ ነው እነት ለመናገር በጣም ያስቀል ለኔ ግርሞኛል ይሄንን ሐሳብ ማሰብ በጣም ሞኝነት ነው ዶክተር አብይ አህመድ ያለበትን ሁኔታ ለመረዳት በጣም ቀላል ነው ኢትዮጵያ ውስጥ አዲስ አበባ ከተማ ላይ ኦሮሚያ ክልል ላይ በዚህ ባልነበት ዘመን አማርኛ ቋንቋ የመግባቢያ ቋንቋ እንዳይሆን ኢትዮጵያ ውስጥ በተከለከለበት ዘመን የአፍሪካ አንድነት የአፍሪካ አንድነት ድርጅት የመግባቢያ ቋንቋ እንዲሆን ብሎ ማሰብ ምን አይነት እብደት ነው? ምናልባት አማርኛ የሚለው ነገር አማራ የሚለው ጋር ስለሚያያዝ ሞር የአማራ ህዝብ ደግሞ በአሁን ሰዓት ምክንያቱም ብዙ ነገር ሊሞከረው እንግዲህ እንደምታውቁት የቀይ ባህር ጉዳይ ብሎ የአማራ ህዝብ ለማመል ሞክሮ ነበረ የአማራ ህዝብ ደግሞ ይሄንን ሰምቶ አንሰማህም ብለውታል ሞኝን ፈልግ ነው ዶክተር አብይ አህመድን እኛ በዚህ ምን ታለል ህዝቦች አይደለንም እኛ ላይ የሚደረገ ያለው የጭቆና እኛ ላይ የሚደረገ ያለው የዘር ማጥፋት ወንጀል እኛ ላይ የተፈጸመ ያለው በደል አንተን እጅና እግርን ይዘን ፍርድ ላይ ካላቀረብንህ ወይ ደግሞ ከስልጣን ካላወረድን በስተቀር በእንደዚህ አይነት ተማለን ወይ ደግሞ ተሸውለን ካንተ ጋር የምንቀላቀልበት ወይ የምናበርበት መልኩ ምንም አይነት መልኩ የለም ብለው እንቢ ብለውት ነበር ሶ አሁን ደግሞ ሌላ ነገር ነው እንግዲህ ፈጠራለሁ አሁን እየሰማችሁት እንደሆነ ቲፒኤልኤፍ ከ ከዶክተር አብይ አህመድ ጋር በጣም እየተደራደሩት ባሉበት ደረጃ ነው እንግዲህ ያለው ስጋት ሆኖበታል ስለዚህ አሁን የቲፒኤልኤፍ መጠናከር አንድ ለዶክተር አብይ አህመድ ቁስል የሆነበት ነገር ነው ችግር ነው የሆነበት በጣም ወዴት እየሄደ እንደሆነ ግራ ገብቶታል ስለዚህ የአማራን ህዝብ ለመያዝ ወይ ደግሞ የአማራን ብሔርተኛ ለማማመል ይጠቀምበት ነገር ምንድነው አማርኛ በአፍሪካ ህብረት ድርጅት የመግባቢያ ቋንቋ የሥራ ቋንቋ እንዲሆን ምን አይነት እብደት ነው እንደዚህ አይነት እብደት ማን ነው የሚሰማው በዚህ ባልነበት ዘመን በኢትዮጵያ የአፍሪካ አንድነት ድርጅት መቀመጫ የሆነችው ኢትዮጵያ የአፍሪካ አንድነትና የተባበሩት መንግስታትን ህግ የምትጥስ ያንድን ክልል ያንድን ሀገር ክልል ሀገር እንድትሆን እፈቅዳለሁ ብላ ያሰበች ክልል ሀገር ወይ ደግሞ መንግስት የኔ ቋንቋ የመግባቢያ ቋንቋ በአፍሪካ አንድነት ድርጅት የመግባቢያ ቋንቋ ይሁን ብሎ ማሰብ እንደው በጣም መሰረት ያለበት በአሁን ሰዓት የአፍሪካ አንድነት ድርጅት ራሱ ከአዲስ አበባ መቀመጫ መነሳት አለበት ይሄ ነገር በጣም መሰረት ያለበት ነው በተለይ በኤርትራኖች ይሄ ነገር ተገፍቶ ኢትዮጵያንና ኤርትራና ሶማሌዎች ይሄን ነገር በስነ ስርዓት መስራት አለበት የአፍሪካ አንድነት ድርጅት ኢትዮጵያ ውስጥ አይመጥነውም እውነት ለመናገር ይሄ አሁን ያለው አስተዳደር የነበሩት መንግስታትን ካየናቸው አማጺዎች ናቸው ቀጠናውን የሚያወቁ ናቸው ለሰላም የማይሰሩ ናቸው ሁሉንም ያወቁ ኃይለ ሥላሴ ደርግ መለስ ዜናዊ ወያኔ ይሄ የምናየው ደግሞ የኦህዴድ መንግስት ደግሞ ዶክተር አብይ አህመድ ሀገሪቷ በምስራቅ አፍሪካ ዘንድ እንድትጠላ የሚያደርጉ ነገስታት ወይ መንግስታት ነው ያሏት ኢትዮጵያ ኢትዮጵያን ሊመጥን የሚችል መሪ እስካሁን አልተገኘም
በሃይማኖት ስም በክርስትና ስም በምናምን ስም መጥቶ ይኸው ቀጠናውን የሚያውክ መሪ ሆኖ ቁጭ ብሏል። ሰላም የነበሩትን ሀገራት የእርስ በርሳቸው እንዲናቆሩ የሚያደርግ መንግስት ነው። ሰላም አስከባሪ ይመስላል፣ ግን ሰላም አጥፊ ነው። ሀገራትን አስታርቃለሁ ብሎ ይሄዳል፣ ግን በውስጥ የሚሰራው ግን መበጥበጥ ነው። ስለዚህ የአፍሪካ አንድነት ድርጅት በመሰረቱ አይደለም ኢትዮጵያ አይደለም አማርኛ ቋንቋ በአፍሪካ አንድነት ድርጅት የመግባቢያ ቋንቋ ሊሆን፣ የአፍሪካ አንድነት ድርጅት ራሱ ከኢትዮጵያ መነሳት አለበት። ከኢትዮጵያ ነው መነሳት ያለበት በዚህ ባለንበት ሰዓት፣ በአሁን ሰዓት። ምክንያቱም አሁን መሪ ያሉት ዶክተር አብይ አህመድ ይህን ነገር የማሰብ ይህን ነገር የማድረግ ይህን ነገር የማስፈጸም አቅምም ስነ ልቦናም ህሊናም የላቸውም። በሚገርም ሁኔታ የአማርኛ ቋንቋ በአፍሪካ አንድነት ድርጅት የሚገባ ቋንቋ ይሁን ብሎ ማሰብ በኢትዮጵያ ላይ መሳለቅ ነው የሚሆነው። አማርኛ ቋንቋ ኦሮሚያ ክልል ላይ እንዳይማሩ እንዳይነገር እየተከለከለ እየተገፋ ባለበት ሀገር በገዛ ሀገራቸው ውስጥ አማርኛ ቋንቋ እንዳይነገር እየተከለከለ በአፍሪካ አንድነት ድርጅት የመግባቢያ ቋንቋ ይሁን ብሎ ማሰብ እኔ እውነት ለመናገር ያሳፍራል። በጣም በጣም ያሳፍራል። አንድ ኢትዮጵያ ውስጥ ተወልዶ እንዳደገ ኤርትራዊ ዜጋ ለእኔ ያሳፍረኛል በጣም። ይህንን ዶክተር አብይ አህመድ እንደዚህ ያለ ወይ ደግሞ አምባሳደር ታዬ አጽቀሥላሴ እንደዚህ ያሉ ተብሎ የሚነገር ወሬ አንዳንድ ኢትዮጵያኖች ምናልባት ደስ ሊላቸው ይችል ይሆናል። እንደ ዶክተር አብይ አህመድ ጭንቅላታቸው እንግዲህ በጭቃ የተላወሰ መሆን አለበት እንጂ ሀገራቸው ላይ ከተማቸው ውስጥ በተወለዱበት ሀገር አማርኛ ቋንቋ እንዳይነገር በሚከለከልበት ዘመን አማርኛ ቋንቋ ድንበር ተሻግሮ በአፍሪካ አንድነት ድርጅት የመግባቢያ ቋንቋ ይሁን ብሎ ማሰብ እነዚህ ሰዎች በጣም ሊያስቁን የተፈጠሩት እውነት ለመናገር በጣም ሊያስቁን የተፈጠሩት። ስለዚህ በጣም ስለገረመኝ ነው። እንግዲህ ብዙ የኢትዮጵያ ትልልቅ ሚዲያዎችም የሚናገሩበት የሚወያዩበት ነገር ነው። ምናልባት እንደ አጀንዳ ሊሆን አይችልም፣ አጀንዳ ነው ብዬ አላስብም፣ ግን ያስቃል። እውነት ለመናገር በጣም ያስቃል፣ በጣም ያስቃል። አማራን እንዴት አድርገን አማለን እንያዝ የሚል ሀሳብ ያለው ነገር ነው እንግዲህ ውጭ የማይሆን ነገር መሆን ነው የማይመስል ነገር። ዶክተር አብይ አህመድ በአሁን ሰዓት በአማራ ልዩ ኃይል ወይ ደግሞ ፋኖ እየተቀጠቀጠን ያለው እስኪበቃው ድረስ ይሄ ቅጥረኛው ሰራዊት በደሞዝ የሚሰራ ሰራዊቱ እየተጨፈጨፈ ነው ያለው። ግራ ገብቶታል። የሚሄድበት ነው እኮ ያጣው እኮ። በቀደም ዕለት የሆነ ቪዲዮ እያየሁ ነበረ። ሶማሌ ክልል ሂዶ ከተማ ውስጥ ሲንቀሳቀስ ከተማ ውስጥ የሚንቀሳቀሰው ጨለማን ተገን አድርጎ ነው። በቀን የሚንቀሳቀስ መንግስት ኢትዮጵያ ውስጥ የለም። አይደለም ዶክተር አብይ አህመድ የመንግስት ባለስልጣናት እንኳን በቀን ከተማ ላይ በነፃነት አይንቀሳቀሱም። ጨለማን ተገን አድርጎ ማታ ላይ እሱም በሰራዊትና በምናምን ታጅቦ ነው። ሰው ጭር ይላል። ምንም የሚታይበት ሰው ማለት ሰው የሚታይም አልነበረም በዛን ወቅት። የሶማሌ ክልል ላይ ሂዶ ሲንቀሳቀስ በነገራችን ላይ ያ ክልል ኢትዮጵያዊ ስለ ልቦና ያለው ክልል አይደለም። ሶማሌ ራሱ ሶማሌ ነን ብለው ነው የሚያስቡ ሰዎች ናቸው። የሶማሌ ስለ ልቦና ስላላቸው ነው ዶክተር አብይ አህመድም ሌላ ክልል ሳይሆን ኢትዮጵያ ውስጥ ያለ ክልል ሳይሆን ሌላ ሀገር እንደሄደ ነው የሚያስበው። ምክንያቱም እነሱ ዶክተር አብይ አህመድን እንደ ራሳቸው መንግስት አድርገው አያስቡትም። የእነሱ መንግስት የሶማሌ ክልል መንግስት ነው። ዶክተር አብይ አህመድን አያስቡትም እንደ መንግስታቸው። ስለዚህ የሚታዘዙት የሚሰሙት እነሱ ዶክተር አብይ አህመድ ሳይሆን የሶማሌ ክልል መንግስትን ነው። ለእሱ ነው ተገዥነታቸው። እሱ ያላቸውን የሚያስፈጽሙት። አሁን ክልል ትግራይ ላይ ብትሄዱ ጌታቸው ረዳን የሚሰማ ሰው የለም። ዶክተር አብይን የሚሰማ ሰውም የለም። ብልጽግና አሜን አማራ ክልል ላይ ብትሄዱ የአማራ ብልጽግና የሚሰማውም የለም። ምክንያቱም ተቀጣሪነታቸው እነሱ ለእንትን ነው፣ ለፌዴራል መንግስቱ ነው፣ ለህዝባቸው አያገለግሉም። ስለዚህ የሶማሌ መንግስት ስለ ልቦናው የሶማሌ ስለሆነ ህዝቡ ደግሞ ሶማሌ ነኝ ብሎ ስለሚያስብ ለመንግስቱ ይታዘዛል። እዛ አካባቢ ላይ ሂዶ ዶክተር አብይ አህመድ ልክ ፕሬዚደንት ኢሳያስ አፈወርቂ እንደሚያደርገው ነው እንግዲህ ፕሬዚደንት ኤኒ የትኛውም ከተማ ላይ ኤርትራ ውስጥ በነፃነት ይንቀሳቀሳል። ከሰራዊቱ ጋር ብረት መሰሪያ የያዘ ሰራዊት መሀል ውስጥ ገብቶ ነው የሚጨፍረው። መሀል ውስጥ ገብቶ ነው ደግሞ የሚንቀሳቀሰው ደግሞ ፕሬዚደንት ኢሳያስ አፈወርቂ። ይህን ሁላችሁም የምታዩትና የምታውቁት ነገር ነው። ዶክተር አብይ አህመድችን ኮፒ ያደረገና ሶማሌ ክልል ላይ እሱም ህዝብ በሌለበት በሰራዊቱና በጋርዶቹ ታጅቦ የሚንቀሳቀሱ የነበሩት የመንግስት ባለስልጣናት ብቻ ማታ ላይ
سوون بجزئ بيت جباب ولاس جبتو كتم على وقت شارك تاية إهين إن دزين أرجع كارو سوتش علو وش زيادة نزل سوتش ناتشو بنت أنت هجر لا يمين كسر كسمري بنت أنت هجر أشوا لك قام قاچو ناين نقري مكلا كدمري يا مارينيا قام قا بافري كان تندرج يبقى قوي قام قا يهون بلو من نقر توبيا ولاي إيه مسالك أنا بتاعه بيت أمي سافر علو مثل ما نقر سافر علنا ይሄንን አይዮኝና እንደው ማለፍ አልቻልኩኝም እንደው የራሴን ሐሳብም ላስቀምጥ ብዬ ነው ስለዚህ ሌላ ጊዜ እንግዲህ ሌላ ፕሮግራም እንገናኛለን ፕሮባብሊ ቀላ ወርቀን ሰፋ ያለ ፕሮግራም ይኖረናል ቢኒ ኖራል ፎር ሹር እንደገና አኪለ ይመጣል እዛ ላይ ሰፋ ያለ ፕሮግራም ለማድረግ ተዘጋጅተናል እንግዲህ ያለፈው ሳምንት የ34ኛ የፍንቅል ኦፕሬሽን ባል ላይ በግነት በማድረግ አንድ ህፃን ልጅ ለህፃን መንግስት የመለሰው መልስ ነበር ስለ ቀይ ባህር ሰማያዊ ባህር አይደለም ሰማያዊ ውሃ ሳይሆን ቀይ ነው ያለ በተራጋሚ ነገሩ ነበር ለመልእክት ያስተላልፈው ነበርና ያንን ህፃን መልእክት ማስተላልፉ አንዳንድ ሰዎች አክቹአሊ ህፃኑ ያስተላልፈው መልእክት ስላይ ሳይሆን ስለ ፍንቅል ኦፕሬሽን ይበጣም በጣም የሌለ ታሪክ ሲናገሩ ሰማንና እዛ ላይ እንግዲህ ሰፋ አድርገን ፈንቅል ኦፕሬሽን ምን ይመስላል እንዴት ነበር የሚለው ነገር ላይ ሰፋ ያለ ፕሮግራም ይዘን እንዋይበታለን ማለት ነው። ስለዚህ ለሁድ በተለመደው ሰዓት ሁሌ እንደምናረጋው በዛ ሰዓት እንድትጠብቁን ማክሮ ጠይቃለሁ። ለዛሬ በዚህ ላይ ያያለን መልካም ጊዜ። بعلم بالزبن بيتحللنا نسرعنا